ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬ ማሳያችሁ እንግዲህ አንድ ሴቲንግ ምናስተካክላታለች። እሷን ሴቲንግ በማስተካከል ብዙ ብር እንድንሰራበት የምናደርጋት ነው። እንግዲህ እሱ ምንድን ነው፣ እዚ ላይ ሎጓችሁ ላይ ትገቡና ሎጓችሁ ላይ ትገባላችሁ። ለምሳሌ እዚ ላይ እኔ በቀይ ያቀበኩበት ይችን ሴቲንግ በማስተካከል ብቻ ማስታወቂያው እንዲሄድበት ማድረግ ትችላላችሁ ማለት ነው። ስለዚህ እዚ ላይ ስክሪኑ ላይ እንደምታዩት ዩቲዩብ ስቱዲዮ ትገባላችሁ ማለት ነው። ሶ ዩቲዩብ ስቱዲዮ ከገባችሁ በኋላ እያንዳንዱን ቪዲዮን ይመጣላችኋል ማለት ነው። ስቴፑን በደንብ ተከታተሉት። ምናልባት ይህንን በደንብ ካስተካከላችሁት ብዙ ብር የምሰሩበት ይሆናል ብዬ አስባለሁ ማለት ነው። ሶ እዚህ ጋር እንደዚህ ይመጣል ማለት ነው። እንግዲህ ዳሽቦርዱ ነው፣ እንደዚህ ይመጣላችኋል። ሶ ኮንተንት የሚለውን ወይም ቪዲዮ የሚለው ላይ ትገባላችሁ ማለት ነው። ሶ እዚህ ጋር ኮንተንት፣ እኔ ጋር ኮንተንት የሚለው ነው ያለ ማለት ነው። ሶ እዚህ ጋር በቀይ ያከበሁበት ኮንተንት የሚለው ላይ ስትገቡ ቪዲዮዎች እንዳለ በሙሉ የተለቀቁት ቪዲዮዎች ይመጣሉ ማለት ነው። ሶ እሱን ኤዲት የሚለው ላይ ትገባላችሁ። ኤዲት የሚለው ላይ ገብታችሁ እንዲሁም ደግሞ እንደ አዲስ ቪዲዮ ስትለቁ እንግዲህ ቪዲዮ እንዴት አፕሎድ እንደሚደረግ ይሄ ለእናንተ አይነገራችሁም። ሶ ተመሳሳይ ነው። ስለዚህ ከዚህ ውስጥ ለምሳሌ እኔ አንዱን ቪዲዮ ልምረጥና ላሳያችሁ። ሶ ይችን ኤዲት ምትላለች፣ እሷን የእርሳስ ምልክቷን እናካለን። ሶ እንዳለ ኢንፎርሜሽኑን እዚ ላይ ያመጣልናል ማለት ነው። ስለዚህ ይሄንን ወደ ታች ስክሎር ስክሎር እናደርገውና ምናልባት እዚህ ላይ እንደዚህ ላይ መጣላችሁ ይችላል። ሲሞር ምትላለች፣ ሲሞር ምትል አለች። እሷን ትነኩታላችሁ ማለት ነው። ሲሞር የሚለውን እዚህ ላይ በቀይ ያከበቡበት ማለት ነው። ይሄን ስንነካው ብዙ ነገር ይመጣልናል። ሶ ለእናንተ ይሄ እንዳለ የሴቲንጉን ሊያመጣላችሁ ይችላል። ሲሞር የሚለውን ሊያመጣው ይችላል። ግን እንደ እኔ ከሆነ ይሄንን እኔ ላይ ያለውን ስለዚህ ምንድን ነው የምናደርግ? እንግዲህ ዋና ሴቲንግ ወይት ላይ ነች፣ ይች ነች እንደምታዩት፣ ይች ሴቲንግ ይችን ሴቲንግ አሁን በቀይ ያከበኩባትን ይችን ቲክ እናደርጋትና ሴቭ እናደርገዋለን ማለት ነው። አያችሁት አይደለ? ይህንን በማስተካከል ማስታወቂያ እንዲሄድበት ማድረግ እንችላለን ማለት ነው። እንደዚህ እያደረግን እያንዳንዱን ቪዲዮ በሙሉ እያስተካከልን ሴቲንጓን እነዚህ ቪዲዮዎችን በሙሉ ያለውን ቪዲዮ ሊስቱን ውስጥ ገብታችሁ አሁን ባሳየዋችሁ መንገድ እያንዳንዱን ቪዲዮ በዚህ መንገድ አስተካክሉት። እንደዚህ ያደረጋችሁ አሁን ቅድም ባየነው መንገድ እዚህ ላይ ሲሞር እንገባለን። በዚህ መንገድ ማስተካከል እንችላለን ማለት ነው በቀላሉ። ሶ እንደዚህ ያደረጋችሁ እያንዳንዱን ሊስቱ ላይ ያለውን ይህንን ቪዲዮ በሙሉ ይህንን ሴቲንግ ካስተካከላችሁ ችግር የለውም፣ ካላስተካከላችሁ ግን እያንዳንዱን ቪዲዮ እንደዚህ አስተካክሉት ማለት ነው። ሌላው ስትጭኑ ካሁን በኋላ ስትጭኑ ቪዲዮ ዳውንሎድ ወይም ማለት አፕሎድ ስታደርጉ ወደ ራሳችሁ ቻናል አፕሎድ ስታደርጉ ይችን ሴቲንግ አሁን ያሳየዋችሁን ሴቲንግ እያስተካከላችሁ ፐብሊሽ ማድረግ ትችላላችሁ።